ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ካዱ ሬዲዮ 94.3 አህዱ መድረክ ተጀምሯል። አህዱ መድረክን አዘጋጅቶ በማቅረብ ሊዲያ አበበ ሷፊል ዘላለም አብረናችሁ ቆይታ እናደርጋለን። የካሜራ ባለሙያዎቻችን እንዲሁም ቴክኒሻኖቻችንም ከኛ ጋር እስከ ፕሮግራማችን ፍጻሜ ድረስ አብረውን ቆይታ የሚያደርጉ ይሆናል። ዛሬ እዚህ ስቱዲዮ ከኛ ጋር ቆይታ የሚያደርጉት ፖለቲከኛው አቶ ጆሃር መሐመድ ናቸው። ከኛ ጋር ቆይታ ለማድረግ ፈቃደኛ ሆነው ተገኝቷል። አቶ ጆሃር እንኳን ደህና መጡ። አመሰግናለሁ። እንኳን ተገናኘ። ኦሮሞ የሆነ ጠቅላይ ሚኒስትር ስልጣን ላይ ሲወጣ ትግሉን ትቶ ወይም ደግሞ ለትግሉ ያነሳውን ብረትና ሌላ ነገር ትቶ ወደ ቤቱ ገብቷል። ከዛም በኋላም የስልጣን ጥያቄ የሚሆን እኛን አይወክለንም ባይነት አልተንጸባረቀም። ስለዚህ ይሄ የእርሶ ብቻ ሀሳብ አይመስልም? አይደለም። የኦሮሞ ህዝብ ለምሳሌ ጠቅላይ ሚኒስትር ይሆናሉ ብለን ፕሮፖዝ ያደረግናቸው ወይ ለማ ወይ ገዱ ነበሩ። ገዱ ጠቅላይ ሚኒስትር ቢሆን ኖሮ የኦሮሞ ህዝብ ተመሳሳይ አቋም ነበር ይዞ የሚሄደው። የነገሩ ይገፋ ነበር ይቀጥል ነው ትግሉ። ልክ ለነኚህ ላብ እየተሰጠው እድል ለማን ቢመጣ ገዱን ቢመጣ ይሚቀጥል ነበር። ምክንያቱም የኛ መንደርደሪያ ነበር የነበረው አማራጭ ኢህአዴግን መጣል ወይ በኢህአዴግ ላይ ጫናምተን ለውጥ እንዲመጣ ማስገደድ። ኢህአዴግን ከጣልን መንግስት ፓርቲና ሀገር አንድ ስለሆኑ የሀገር መፍረስ ሊፈጠር ይችላል። ስለዚህ በኢህአዴግ ላይ ጫና አምጥተን ሪፎርም ማይንድድ የሆኑ ሰዎች ወደፊት እንዲመጡ ነው ያሰለሰል ነው። በገዱና በለማና ገዱ የሚመራው ኃይል ወደፊት እንዲመጣ ያደረግንበት ምክንያት ይሄ ነው። አላማችን ኦሮሞ የሆነ ሰው ስልጣን ላይ ይውጣ አይደለም። አላማችን የነበረው ከኢህአዴግ ውስጥ ሪፎርም ማይንድድ የሆኑ ግለሰቦች ወደ ዲሞክራሲያዊ ስርዓት ሊያሻግሩ የሚችሉ ግለሰቦች ወደፊት እንዲመጡ ሁኔታዎችን እንፍጠር። ስለዚህ አብይ ወደ ስልጣን ሲመጣ ኦሮሞ ስለሆነ አይደለም የተደገፈው፣ እስረኞችን ከእስር ቤት ስለለቀቀ ነው፣ የፖለቲካ ምህዳሩን ስላሰፋ ነው፣ ሚዲያዎች እንዲንቀሳቀሱ ስላደረገ ነው። ይህ ስለሆነ ነው እንጂ አብይ ያደረገውን ሰው ነገር የወላይታ ሰው የትግራይም ሰው ቢያደርገው ወይም ደግሞ የአማራ ሰው ቢያደርገው ችግር አልነበረም። ኦሮሞ ስለስልጣን ስለመጣ ሳይሆን የነበረው አፈናና ግድያ ሊቆም ይችላል። በተጨባጭ ደግሞ አትሊስት ለመጀመሪያ 6 ወር እስከ 9 ወር የፖለቲካ ምህዳሩ በመስፋቱ ድጋፍ አግኝቷል። ዛሬም እኮ ኦሮሞ ነው አለ ስልጣን ላይ ያለው ኦሮሞ ነው አብይ ነው ያለው። ከየትኛውም ክልል የበለጠ ተቃውሞ እየደረሰበት ያለው ሪጀክሽን እየደረሰበት ያለው ኦሮሚያ ክልል ውስጥ ነው። ለምን? እርሶ ሲያነሱ እንደነበሩት አቶ ገዱ ወይም አቶ ለማ ስልጣን ላይ ለመውጣታቸው ነው ለጥያቄዎች መነሻ የፈጠረው? አይደለም። አቶ አብይ ስላልታሰቡ ነበር? አይደለም። አብይማ ሰፊ ድጋፍ አገኘ አይደለም? የመጀመሪያው አንድ አመት እኮ በጣም ሰፊ ድጋፍ አገኘ በሁሉም ክልል። አይ ለውጡን መጀመሪያ ይመራሉ ተብሎ ከታሰቡት ጎራ ስላልነበሩ ነው? አይደለም። እሺ ባይታሰቡ? አዎ እንደኔ ያሉ ሰዎች መጀመሪያ ላይ ልምድ የለውም አልተፈተነም ብለን ተቃውመናል። ስልጣን ላይ ወጥቶ ተጨባጭ ስራዎች መስራት ሲጀምር፣ እስረኞች እስር ቤቶቹን መክፈት ሲጀምር፣ የፖለቲካ ምህዳሩን ማስፋት ሲጀምር፣ ወደ ዲሞክራሲ አሻግራለሁ የሚል ተስፋ መስጠት ሲጀምር ድጋፍ አገኘ። በአብይ ቦታ ደመቀ ነው ብታረጊው፣ ኤኒም ሰው ብታረጊው ያን ካደረገ ድጋፍ ያገኛል። ሰው ወደ መግደል ሲገባ፣ በማዕከላዊ ጎን ሌላ ማዕከላዊ አስከፍቶ ቶርቸር ሲጀምር፣ ሰውን ማፈናቀል ሲጀምር፣ የድሃ ቤት ማቃጠል ሲጀምር ተቃውሞ ቀረበው። በአብይ ቦታ ጀዋርን ብታረጊው፣ ዳውድ ኢብሳን ብታረጊው፣ መረራ ጉዲናን ብታረጊው፣ አብይ አሁን እያደረገ ያለውን ነገር ካደረገ ተቃውሞ ይገጥመዋል። አብይ ደግሞ ይሄን ነገር አቁሞ ወደ መጀመሪያው ቢመለስና የፖለቲካ ድርድሩ ምህዳሩ ማስፋት፣ ህዝብን ማዳመጥ፣ ወደ ዲሞክራሲ ሀገር የማሻገር ስራውን ቢቀጥል ደግሞ ተመልሶ ድጋፍ ያገኛል። ስለዚህ ህዝብ የሚፈትነው ማን ነው ስልጣን ላይ ያለው ሳይሆን ምን ሰራልኝ ምን ሰራብኝ፣ ነጻነት ሰጠኝ ወይስ ነጻነት ነፈገኝ፣ አገሬን አለማልኝ ወይስ ዘረፈኝ የሚለው ነው። ከዚህ ቀደም ከነበረው የነጻነት ወይም ደግሞ ከነበረው ስርዓት ጋር ሲወዳደር ግን አሁን ባለው የለውጥ ኃይል ተብሎ ስልጣን ላይ ካለው ጋር ማነጻጸር ሲቻል ህዝቡ ራሱ ይህንን መናገር አይችልም ማለት? ለውጡን ማየት አይችልም? ነጻነቱን ማየት አይችልም? ለውጡንማ እኮ ራሱ ነው ያመጣው ያየዋል። ግን አንድ ነገር ብናቆም አይሻልም? እዚህ ሀገር እስከ መቼ ነው ከትላንት ጋር የስርዓትን እያነጻጸን የምንሄደው? ኢህአዴጎች ወይም ደግሞ በህወሓት የነበረው ኢህአዴግ 27 ዓመት ከደርግ ጋር ራሱን እያነጻጸረ ሄደ። ተዚህ የሚለ የምንነበረ እነ ብርሃኑ ነጋ እስር ቤት በነበሩበት ወቅት የአሁኑ ስርዓት ይሻላል፣ አትሊስት የአሁኑ ስርዓት መጽሐፍ እስር ቤት እንዲጽፉ ይፈቅዳል ብሎ የሚናገሩ አምባሳደር ሰምቼ ነበር።
ደርግ ግዜ መጻፍ አይፈቀድም። በኢህአዴግ ግዜ መጻፍ ይፈቀዳል። ሰው ግን በፖለቲካ አመለካከቱ ማታሰር ቀጠለ። ያንን ከመኮነንና ከመቃወም ይልቅ ኦ አንዱ ስራ ትንሽ ይሻላል እኛኮ የተሻለ ስራ አይደለም እየፈለግን ያለነው እኛ ህዝቡንና ግዜውን የሚመጥን ስራት ዛሬ ያለውን ትውልድ ባይለስላሴ ያለው ትውልድ አይደለም ዛሬ ያለው በደርግ ግዜ ያለው ትውልድ አይደለም ኢንፋክት በመለስ ግዜ ያለው ትውልድ አይደለም የኛ ትውልድ የኛ ግዜ አሁን ዓለም ባለችበት ደረጃ ላይ ነው መወዳደር ያለብን እንጂ ልክ ተዚህ ካላችሁ መለዘናው የሚለው ነገር ነበር ከኤርትራ ጋር سنወዳደር ከምን ጋር سنወዳደር ሁሌ ከታች ያለውን በመጠበቅ መወዳደር አይደለም መሆን ያለበት ህዝቡ የታገለው ከኢህአዴግ የተሻለ ስራ ለመፍጠር ሳይሆን ህዝቡ ራሱን የሚመጥን ፍትሃዊ ዲሞክራሲያዊ ሰላማዊ መንግስት መፍጠር ነው የፈለገው ያን ያገኘ ነው አያገኘ አይደለም ያገኘው ነው ብሎ ባሰበበት ወቅት ሙሉ ድጋፍ ሰጣቸው ኢንፋክት እኛንም አልሰማ ብሎ ተረጋጉ ይሄ ዩፎሪያ ትንሽ ቀነስ ያርግ ስንል ህዝቡ ነው ተዚህ ይለኛል መጀመሪያ አብይ ወደ ስልጣን እንደመጣ አካባቢ ሰው መገደሉን መቀጠሉን ስለዘግብ አንዱ አህቴ ደውላ አንተ ምንድነው በቃ ካልተቃወምክ መኖራችንም እንዴ አቦ ተሆና ተረጋ በሰላም እንደመረበት ነው ያለችኝ የዛሬ ያህል ተቃውሞ የነበረበት ጊዜ ነው ለኛ ራሱ በአክቲቪስት በለምበርንበት ወቅት ዛሬ እነኛ ሰዎች ግን ተመልሰው ይሄንን ስርዓት አይንህን ላፈር ያሉበት ሁኔታ ነው ያለው ስራው እየተለወጠ ስለሄደ ማለት ነው እንግዲህ የፖለቲካ ውጥረታችን በእንደዚህ አይነት መልኩ ይያለን ደግሞ የህሉና ጉዳያችንን የሚግደራደር ነገር መጥቷል በተለይ የኢትዮጵያውያን ከአምስት ሳንቲ ጀምሮ እየገነቡት ያለ ትልቅ ግድብ አለ ይሄም ደግሞ ባባይ ወንዝ ላይ ነው ከዚህ ጋር ተያይዞ በተለይ ሰሞነኛ የግብጽ ዛቻ በአክቲቪስቶቻቸው የሚሆኑ በፖለቲከኞቻቸው እንደዚሁም ደግሞ ኢትዮጵያም አቋማን ለተባበሩት መንግስታትን ያሳወቀችበት ወቅት ላይ ስንገኝ በማህበረት ስር ገጽም በተለይ ጠይቁልን ባባይ ዙሪያ ላይ ጆር ምን አይነት አቋም አለው ከዚህ ጋር ተያይዞም ደግሞ እንደ አንድ ፖለቲከኛ እንደ አንድ ደግሞ አክቲቪስትም በተለይ ግብጾች የሚፈጥሩትን ተጽኖ ኢትዮጵያውያን በተለያየ አይነት መልኩ እየፈጠሩ የሚገኙ በተለይ ባለም አቀፍ ሚዲያዎችም ጭምር አቋማን የኢትዮጵያን አቋም ያንጸባረቁ የተጠቃሚነትን እና የፍትሃዊነትን ነገር ያነሱ ያሉ ብዙ ባለሙያዎች ባሉበት አካሆን ፖለቲከኞቻችን ደግሞ ምንም ሚናቸው ዜሮ ሆኖ ይታያል ከዚህ ውስጥ ደግሞ አቶ ጆዋር አንዱ ናቸው መጀመሪያ አንተ ጥያቄ መጠየቃል ነበርብኝ እናንተ አንተን ለመተቸት አይደለም በየቦታ ያለው እንደዛ አይነት አግላይ ጠያቂ ነው በአባይ ጉዳይ ላይ የነበረኝን አቋም ሁሉም ሰው ያውቃል ላለፉት 10 ምናምን አመታት ጥያቄው ለምን ይነሳል ከባያዝ ከሚነሳ የመጨረሻ ያያቴ ስም መሐመድ ከመሆኑ ነው የሚነሳው አደገኛ አጠያየቅ ነው መስተካከል አለባቸው ይሄንም ያቀርቡ ሰዎች ሰሞኑን በመንግስት ሚዲያም ስላየው ትክክል አይደለም ኢትዮጵያ ውስጥ በብሔራዊ ማንነት ላይ ክርክር አለ ልዩነቶች አሉ በብሔራዊ ፖሊሲ ላይ ልዩነት አሉ በብዙ ነገሮች ላይ በብሔራዊ ሉዓላዊነት እና በብሔራዊ ጥቅም ላይ ድሮም ልዩነት ኖሮ አያውቅም በእኔ እድሜ ያየሁት ልንገር የኤርትራ እና የኢትዮጵያ ድንበር ግጭት ሲነሳ ግጭቱ ፕራይመሪሊ በህወሓት እና በሻቢያ መካከል መሆኑ እየታወቀ ወንነኛ የነበሩ የኦነግ ደጋፊዎች ናቸው ባድመ ሄደ ያለቁት ይሄን ማወቅ መቻል አለብን የጣሊያን ሲመጣ የኦሮሞ ህዝብ በጣም እየተጨቆነ በነበረበት ወቅት 5 አመት ወጥሮ የታገለው የሻው ኦሮሞ ነው በአባይ ጉዳይም ላይ አንደኛ ይሄ ታሪካዊ ሂደት መረዳት አስፈልጊ ነው ሁለተኛ የአባይ ጉዳይ የብሔር ተውና የሀገር ጉዳይ አይደለም የሎወር ሪፔሪያን እና አፐር ሪፔሪያን የታችኛው ተፋሳሽና የላኛው ተፋሳሽ ጉዳይ ሀገር ጉዳይ ነው አልሲሲ ምንም ያህል አንድ ሰው ያፍቅረው ግብጽ ምንም ያህል ያፍቅረው አቀማመጡ አሰፋፈሩ ከላኛው ተፋሰስ ከሆነ በኢትዮጵያ ውስጥ ካለ በኤርትራ ውስጥ ካለ በሩዋን በዩጋንዳ ውስጥ ካለ በእነኚህ በአስሩ ሀገራቶች ውስጥ ካለ ከላይ ካሉት ሱዳን ሰሞየር እንደምድል ወደድክም ጠላህም አቋምህ ከኢትዮጵያ መንግስት ጋር ነው የሚሆነው ምክንያቱም የውሃ ጉዳይ ነው ውሃው ከየሰፈሩ ነው የሚመነጨው ወደ ግብጽ ሄዶ ግብጽ በሞኖፖሊ ልትይዘው የምትፈልገው ውሃ በተለይ ኢትዮጵያ ውስጥ ከጅማ ነው የሚወጣው ከዱባቦር ነው የሚወጣው ከወለጋ ነው የሚወጣው ከዚህ ከጀማ ከሸዋ ነው የሚወጣው ከጣና ነው የሚወጣው ከየቦታው ነው የሚወጣው አሁን
ኤርትራ ሳትቀር ሳትወድ በግድ ምንም ወይ በዋት ጊዜ ራሱ ትንሽ ተወላውል እንጂ ፈንዳሜንታሊ ከኢትዮጵያ ጋር ነው የምትቆመው። ስለዚህ የናይል ጉዳይ የአይዲዮሎጂ ጉዳይ አይደለም፣ የፈጣሪ ጉዳይ ነው። ፈጣሪ ከላይ አርጎ እስከፈጠረን ድረስ ያንን የፈጣሪ የሰጠነን ሀብት ደግሞ በነበራት ታሪካዊ የበላይነትና አሁንም በሃያላን ጋር ካላት ቅርበት የተነሳ ልትከለክለን ትፈልጋለች። ዛሬ አብይ የኛ ምን ነው ምን ቀርበው ሰው ተውና ከመለስ ዜናው ጋር እየታገልን ፉሊ እንደገፍ ነበር። ዛሬ ትችት የሚያቀርቡ ሰዎች እኮ ከግብጽ ጋር ሲሞዳሞዱ የነበሩ ነበሩ። በዛው ወቅትኛ ኖ ከግብጽ ጋር የሚደረግ ማንኛውም ግንኙነት ብሔራዊ ጥቅምን ፈንዳሜንታሊ የሚጎዳ ለአንድ ጊዜ ሳይሆን ዘላቂ ስህተት ስለሚሆን ከመለስ ዜናው ጋር መቆም አለብን ብለን በተደጋጋሚ በቪኦኤ በጀርመን ሬዲዮ በስንት ጽሁፍ ጽፍ ነበር። እኔ ብቻ አይደለሁም ብዙ ምሁራኖች የኦነግ አመራር ውስጥ የነበሩ ሰዎች መለስ ዜናውን ደግፈውታል ግድቡን ልስራ ሲል። ምክንያቱም ስለ ግድቡ ብቻ አይደለም፣ ግድቡ አዎ በቤኒሻንጉል ስር የሚሰራው ነው። ያ አይደለም እኮ እዛው ሲመጣው ውሃ አይደለም፣ ውሃውን መያዝ ከቻለ ፈንዳሜንታሊ ለዘመናት ተነፍገን የነበረውን የውሃ መጠበቅ መብታችን እናስጠብቃለን። ይሄ ግድብ አንዴ አሁን ሰሞኑን የምናደርገው ካምፔን አለ፣ ግድቡ መሞላት አለበት የምንለው። አንዴ ግድቡ መሞላት ከተጀመረ ይሄ የነሱ ጥጋብ ይሄ የነሱ አካሄድ አይሰራም። ስለዚህ ተመልሰው ፍትሃዊ ወደሆነ ድርድር ሊገቡ ይችላሉ። ስለዚህ የኔም አቋም ያንተም አቋም የእሷም አቋም የማንኛውም እውነተኛ ፖለቲካን የሚያስብ የህዝብ ጥቅን የሚያስብ ማንኛውም ዜጋ በዚህ ላይ ልዩነት ሊኖረው አይችልም። አሁን ያለው ፕሮፓጋንዳም ስህተት ነው። ኢህአዴጎችም ከዚህ በፊት ያደረጉ የነበሩት ፕሮፓጋንዳ ስህተት ነው። አሁን ብልጽግናዎች የሚያደርጉትም ስህተት ነው። ተቃዋሚውን ለምሳሌ ህወሓት ላይ የሚደረገው ጣት ቀሰራ ትክክል አይደለም። እኔ አንድም የትግራይ ተወላጅ አንድም የህወሓት አባል በግድቡ ጉዳይ ላይ ከግብጽ ጋር ይቆማል የሚል ፍጹም ምንም ቅንጣት ያህል ጥርጣሬ አይኖረኝም። ምክንያቱም ጥቅማቸው ፈንዳሜንታሊ አብይን ይውደዱት ይጥሉት ኢትዮጵያ ላይ ላለው ባለስልጣን ጥቅማቸው የትግራይ ህዝብ ጥቅም ፈንዳሜንታሊ ከኦሮሞ ህዝብ ጥቅም ጋር ነው፣ ከአማራ ህዝብ ጥቅም ጋር ነው፣ ከኢትዮጵያ ጥቅም ጋር ነው። ምክንያቱም ውሃው ከነሱም ጋር የሚመነጨው ከዚህም ነው የሚመነጨው። የግብጽ የበላይነት መቀጠል ትግራይን ይጎዳል፣ ኦሮሚያን ይጎዳል፣ አማራን ይጎዳል። እንደዛ ነው መታየት ያለበት። እርስዎ እያነሱ እንዳሉት እውነትም ከግብጽ ጋር የሚደረግ ማንኛውም ወዳጅነት ወይም ደግሞ ኢትዮጵያን ለመክዳት መታሰቡ ራሱ ብሔራዊ ጥቅምን ይጎዳል የሚለው ሀሳብን ብዙዎች ቢረዱትም እያነሱ እንዳሉት ህወሓት ወይም ደግሞ በዛ ወገን ያለው ሰው ለግብጽ ወግኗል የሚሉ ትችቶች እንደሚነሱት ሁሉ እርስዎንም የሚያነሱ አሉ። ከግብጽ ጋር ይሰራሉ፣ ለግብጽ ይወግናሉ በሚሉ ሀሳቦች የታጠሩ አመለካከቶች አሉ። እዚህ ላይ ምን ይላሉ? እሱን ከዚህ በፊት የነበሩት ኢህአዴግ የነበሩ ሲገፉት የነበሩት አሁንም አንዳንድ ኃይሎች ሲባሉ እርስዎን ከነዛ ኃይሎች ጎራ የሚከቱ አሉ። መተቸት ያለባቸው እነሱ ናቸው። እንዴት? በኢትዮጵያ ፎሪን ፖሊሲ ላይ ከኢትዮጵያ ፎሪን ፖሊሲ ኮርነር ስቶን ውስጥ አንዱ የናይል ጉዳይ ነው። ግልጽ የሆኑ ዘመን ተሻጋሪ አቋሞች አላት ኢትዮጵያ፣ ግብጽም አቋሞች አላት። በሚደረጉ ድርድሮች ውስጥ አሜሪካም ሆነ የዓለም ፋይናንሻል ተቋማት መሳተፍ የለባቸውም። ምክንያቱም ሁሌም ቢሆን ከግብጽ ጋር እንደሚቆሙ ይታወቃል። ህዝባችን መረዳት ያለበት ከአሜሪካ የሚመጣ ከወልባንክ ከአይኤምኤፍ የሚመጣ እርዳታ ስሙኒ በአባይ ተፋሰስ ላይ ለአንድ ገበሬ ትንሽ ኩሪ ለመስራት አይፈቅዱም። ምክንያቱም ግብጽን ለሚድል ኢስት ፖለቲካ ይፈልጓታል፣ ለስዊስ ካናል ይፈልጓታል። ከዚህ አንጻር እኛና ግብጽን ፈጽሞ ሊያወዳድሩ አይችሉም። ሁሌም ከግብጽ ጋር ናቸው እነሱ። ይሄ እየታወቀ ነው። ጠቅላይ ሚኒስትሩ ራሻ ሄዶ ሶሺ ላይ አሜሪካና ዓለም ባንክ እንደ አደራዳሪነት እንዲገቡ የተፈቀደው ዲፕሎማቶችን ያሳበደው ከፍተኛ ስህተት ዛሬ የመጣንበት ክርክር ውስጥ ጭቅጭቅ ውስጥ ያስገባን የብልጽግናዎች ስህተት ነው ስህተት ነው። ዛሬ አሜሪካኖቹ
ጸጥታ ተቋማቸው የሚዝቱብን ብዙ ሀገራትን ሎቢ ያደረጉ ለምሳሌ ተትላንት ወዲያ ሰኞ ለት በዩኤን ሴኩሪቲ ካውንስል ስብሰባ ነበር የአሜሪካኖቹ አቋም ከግብጽ የባሰ ጠንካራ ነበርኛ ላይ ይሄን አያረጉትም ነበር ወደ ድርድር ባናስገባቸው ወደ ድርድር ስላስገባናቸው ደሞም እነሱም የገቡ ለግብጽ ብለው ብቻ አይደለም የእስራኤልና ፓለስታይንን ጉዳይ ከዚህ ጋር አያይዘው ስላቀረቡት ትራምፕ ደሞ ለመመረጥ ያን ጉዳይ መፍታት እንደ አንድ አጀንዳ ይዞ ስለመጣ ዛሬ ትግላችን ከግብጽ ጋር አልሆነ ዛሬ ትግላችን ከአሜሪካኖቹ ጋር ሆነ ትዊተር ላይ ደጋግሜ እንደምጽፈው የኛ ችግር ግብጾች አይደሉም አሁን እኛን እየተጫኑ በሄራ ጥቅማችንን ለመሸራረፍ እየመከሩ ያሉት አሜሪካኖቹና ምዕራባውያኑ የፋይናንሻል ኢንስቲትዩሽኖቹ ናቸው ይሄንን ደሞ በገዛጃችን እየሰራ ነው ክርክሩ መሆን ያለበት ያን ስተት መፈጸም አልነበረባቸው ከዛ ስተት መታረማት አለባቸው ትችት መቅረብ ያለበት ለመሰለሽኛ ላይ ጣትም ያቀርቡት ወደኛ ከዚህ ፊት የነበሩ ባያዞችን እየተጠቀሙ እኛ ላይ ጣት የሚቀርጹት ዝም ሊያስብሉን ያን ስተት እንዳንናገር በነገራችን ላይ አሁንም ሄደው እንዳይፈርሙ ነው ፈራው ህዝቡ መንቃት ያለበትና መከራከር ያለበት ግፊት ማድረግ ያለበት እና ሐምሌ ላይ ውሃው መሞላት መቻል አለበት ሐምሌ ላይ ውሃው መሞላት ከተጀመረ በኋላ ከግብጽ ያለን ድርድር እንዳለ ይለወጣል ግብጾቹም አሜሪካኖቹም እየተቀበዘበዙ እየሄዱ ያሉት አንዴ ውሃው መሞላት ከጀመርን ጌሙ እንደሚለወጥ ስለሚያውቁ የኛ አቋም ይሄ ነው የማንነቸውም አቋም ይሄ ነው ስተት ተፈጽሟል በመንግስት ይሄንን ስተት አምነው በመውሰድ ከኛም ጋር ከሁሉም ጋር አብሮ ተባብሮ ከመስራት ይልቅ አሁን እኮ we are being diplomatically defeated በPR defeated ሆነናል እኮ አሁን ምክንያቱም ካድሬዎቹ የካድሬ ስብስብ ነው መንግስት ላይ ያለው ካድሬዎቹ ምሁራንን አያቀርቡም ምሁራንን የሚያቀርቡ ከሆነ ለነሱ የሚያጨበጭቡትን ብቻ ነው ማግራብ ይፈልጉት ዳያስፖራውን በጣም ማሳተፍ ያስፈልግ ነበር አሁን ዳያስፖራው ትንሽ ትጥራ ስራ የተሰራው ትላንትና ያወጣውን የብላክ ኮከስ በኮንግረስ ውስጥ ያለው ያወጣው እንደዛ አይነት ስራዎች መስራት ይቻል ነበር ዳያስፖራውን በማግለል አዋቂን በማግለል ተቃዋሚን በማግለል አይቻልም ግብጾች ነጋዴው ሳይቀር አይተሽንደው ምሁሩ ሳይቀር አልሲሲን አይነህት ፋሚሊው ሰው ሳይቀር ሰፊ ዘመቻ ያያረጉን ያሉት እኛም ባቅማችን ያደረግን ያለ ነው እኛ እዛ سنጋፈት ግን ከኋላ የሚወጉን ከሆነ ችግር ነው ይፈጥራው ስለዚህ ከግብጽ ጋር ተሰርቷል ወይ ቢሰራሉ የሚለው ሐሳብ በዚያ ካሄድ ለምን ይመስላል እስቲ ልጠይቅህ ለምን ነው ይሄ ጥያቄ የሚነሳው ያው ቀደም ብሎ ብለዋል ይሄ ጥያቄ ለብርሃኑ ነጋ ሲነሳ አላየሁትም ቀደም ብሎ መግቢያችን ላይ ህዳሴው ግድብ ጥያቄ ሲጠየቁ ያነሱትን ሐሳብ ኤግዛክትሊ ምክንያቱም መቆም አለበት አሁን ተራንት ወዲያ አዲስ ዘመን ላይ ነው የሆነ ነገር ላይ ወጣል ግብጽ ኢትዮጵያ ሙስሊሞች ለመያዝ የምታደርገው ሙከራ እንዴ ግብጽ እኮ የሙስሊም የክርስቲያን ሚል ነገር የላትም ናይል ላይ ውሃውን እኮ የሰርቫይቫል ጥያቄ ነው ለሱ ለነሱ እንዲህ አይነት ተራ ህዝብን ለማግለል የሚደረግ ኢስላሞፎቢያን ለመጠቀም የሚደረግ ጫዋታ ነው ይሄ እኔን ዲፌንድ ብዙ ጊዜ ለሃይማኖቴ መናገርም አልፈልግም በዛው ስለሌለው ግን ለተንንሾቹ መሐመዶች ማሰብ መቻል አለበት አሁን ሰሞኑን በአረብኛ ቋንቋ ከፍተኛ ዘመቻ ያያረጉ ያሉት መሐመዶች ናቸው እዚህ ሀገር ውስጥ በእንፋክት በናይል ላይ በጣም ገፍቶ እየሄዱ ያሉ አድቮኬቶች ዛሬ በአረቡ ለብ ላይ ጫና ያያደረጉ ያሉት የሙስሊም ልጆች ናቸው ምን ረም ይሰማቸው አንድ ሰው አህመድ ስለሆነ ጀማል ስለሆነ ብቻ ለዚህች ሀገር ያለው ሎያሊቲ እንዲጠየቅ ማድረግ ክህደት ይመስለኛል እኔ ክህደት እኔ ብዙ እኔ ምንም አያመጣም እኔ ላይ የሚያመጣው ነገር የለም ግን ለሌላው የሚደረገው ከበደ ቢሆን አሁን አልጠየቅም እኔ ተሾመ ቢሆን አልጠየቅም ምክንያቱም እኔ የኔ ሪከርድ እኮ በጣም ክሊር ነው እና አብይ መኖራቸው ሳይታወቅ ከነመለስ ዜናዊ ጋር ከውጭ ጉዳይ ሚኒስቴር ጋር በገዚህ ጉዳይ ላይ ስጽፍ ስናገር ዳያስፖራው ይሄ የወያኔ ተላላኪ ላይ ነበር በናይል ጉዳይ ላይ ስጽፍ ዛሬ ከብልጽግና ጋር የሚያሽቃብጡት ዳያስፖራ ሰዎች ይሄ የወያኔ ተላላኪ ኖ ወያኔን እንጥላለን ወያኔን እንታገላለን ብሔራዊ ጥቅማችንን ግን እናስጠብቃለን
የውስጥ ትግል ይከተላል የውጪ ጥቅማችን የሚንጻረር ኃይል ጋር ግን መሰለፍ የለብንም በየ በመከራከርበት ወቅት ሲያብጠለጥሉኝ የነበሩ መለስ ዜናዊ ነው በስኮላርሺፕ ልቆት ያስተማረው ሲሉ የነበሩ ሰዎች ዛሬ ደግሞ ተገልብጠው እነሱ የብሔራዊ ጥቅም አስጠባቂ እኔ የብሔራዊ ጥቅም ሻጭ አያረጉትም ነበር እኮ ነው መለሽ የኔ ስም ተሾመ ቢሆን ኖሮ አደፍርስ ቢሆን ኖሮ they wouldn't do it ግን ህዋሃቶችም ከዚህ ጋር ተዳምረው እየተጠቀሱ ነው ያሉት እንደ ግለሰብ ርሶ ቢነሱም አሁን ባሉት ያነሱ ባሉት አስተሳሰብ ውስጥ ቢቃኝም ህዋሃቶች ከሃይማኖት ወይም ደግሞ ከሌላ አመለካከት ጋር ባይቆራኝም እየተነሳ ነው ያለው ስለዚህ ትክክል አይደለም ነው መለሽ አደርጉትም እንዴ መለስ ዜናዊ እኮ የጀመረው ግድብ ነው ትግራይ ውስጥ የመለስ ዜናዊን ይሃል የሚመለክ ሰው የለም ዛሬ ከፍተኛ ድጋፍ ያለው ሰው ነው የመለስ ዜናዊ ሌጋሲ ነው በነገራችን ላይ ህዋሃቶች ያጠፉታል በግድቡ ጉዳይ ላይ መለስ ከሞተ በኋላ ጀነራሎቹ ዘርፈዋል ግድቡን መለስ ዜናዊ በህይወቱ ቢኖር ኖሮ ይረሽናቸው ነበር መለስ ዜናዊ ስታገል ነበር ህይወቴን ያሳለፍኩት መለስ ዜናዊ ግን በብሔራዊ ጥቅም ላይ የሚደራደር ሰው አልነበረም የሚጠረጠርም ሰው አልነበረም የራሱንና የራሱን ቡድን የበላይነት ገምቷል ኢትዮጵያ ውስጥ ግን ለዚች ሀገር ከሰራት ውስጥ አንዱ ትልቅ ነገር ይሄንን ግድብ እዛ ቦታ ላይ መስራቱ ነው ይሄን ግድብ በሚስጥር በከፍተኛ ፍጥነት ነው የሰራው አንድ የትግራይ ሰው አንድ የህወሓት ሰው በዚህ ግድብ ላይ ከግብጽ ጋር ተደራደረ ከተባለ ሁለት ቀን ትግራይ ውስጥ አያድርም ይበሉታል ህዝቡ ስለማቀው ነው ህዝቡን መለስ ዜናዊ ለነሱ ምን ማለት እንደሆነ አውቃለሁ ያ ብቻ አይደለም የትግራይ ህዝብ በሀገር በብሔራዊ ጥቅም ላይ የሚደራደር ህዝብ አይደለም ዛሬ ከህወሓቶች ጋር የሚያከራክር ብዙ ነገር አለ ህወሓቶች ግን በግድቡ ጉዳይ ላይ አይናቸውን ለአንድ ጊዜ እንኳን ቢጨፈኑ ሁለት ቀን ትግራይ ውስጥ ማደር አይችሉም ይሄን ያቆታል they are not going to compromise ይሄ ተራ ፕሮፓጋንዳ ነው ከህወሓቶች ስንጠላ የነበረው ከያደጉ ስንጠላ የነበረውን ዛሬ መልሰን ደግሞ እኛው መሳሪያ አድርገን እነሱ ላይ ምን ዘምትበት አያዋጣም ያ ብቻ አይደለም መጠንቀቅ ያለብን አንዳንዴ ነገሮች ተገፍተው ወደ ጦርነት የሚሄዱ ከሆነ የምንፈራው ነገር እውነት የሚሆንበት ድል ይፈጠር ይችላል ስለዚህ ማግለል አይደለም የሚያስፈልገው ህወሓትንም ይሁን ይሄን ፓርቲም ይሁን ይሄን ግለሰብ በዚህ ጉዳይ ላይ ማግለል መጠርጠር ጣት መቀሰር ሳይሆን ሰብሰብ አድርጎ አክፎ እንዴት በጋራ አብረን የጋራ ጥቅማችንን እናስጠብቅ የሚለው ላይ መንወያየት እንጂ ጣት መቀሰር ስም ለማጥፋት መሞከር እንደኔ ብሔራዊ ጥቅምን የሚጎዳ የውስጥ አቅማችንን የሚያዳክም ባለፈው ብየዋለሁ ግብጽ 3 ስትራቴጂ ነው ያላት በናይል ላይ አንደኛ የኢትዮጵያን የውስጥ ግጭቶች ማባባስ ማዳከም ነው ያ ሲሆን ምክንያቱም በውስጥ እንጣላ ስንጋጭ አቴንሽኑም ሪሶርሱ አይኖርንም ውሃውን ማልማት አንችልም አንድ ሁለተኛ ከጎረቤቶቻችን ጋር እኛ ማጋጨት ነው ከጎረቤቶቻችን ጋር ስንጋጭ ጎረቤቶቻችን ትደግፋለች እኛም ሪሶርሱን ፎከሱም አይኖርንም ሶስተኛ የዓለም አቀፍ ተቋማትን በተለይ ፋይናንሻል ተቋማትን በጫና በማድረግ ለኛ የፋይናንሻል ድጋፍ እንዳያደርጉ ነው የመጨረሻውን ምንም ማድረግ አንችልም የመጀመሪያዎቹን ሁለቱ ግን እንችላለን የውስጥ ሽኩቻችን የውስጥ ግጭታችን ሽኩቻ ይቀጥላል ወደ ግጭት እንዳይሄድ በተለይ ደግሞ ጦር ወደሚያማዝዝ እንዳይሄድ ጦር ወደሚያማዝዝ ከሄድን በጣም ቨልነራብል ነው የምንሆነው ይሄ ላይ እንግዲህ የእናንተ አይነቶቹ ፖለቲከኞች ሚና ከፍተኛ ነው በጣም ከፍተኛ ነው ከዛ የበለጠ ግን የመንግስት ሚና በጣም ከፍተኛ ነው መንግስቱ ኃይለ ማርያም ኢትዮጵያን በመውደድ ከሱም ይወዳደር ሰው አልነበረም እዚህ ውሃ ላይ ምንም ያልሰራው ጦርነት ላይ ተወጥሮ ስለነበረ ነው መለስ ዜናዊ እኮ ይሄን ስራ መስራት የቻለው ሪሌቲቭሊ ስቴብል የነበረ ሪሌቲቭሊ የተረጋጋ ሀገር ስለነበረ ነው ልጨርስልሽ የውስጥ ጉዳያችንን በተለይ በመንግስት ውስጥ ያሉ ሰዎች ተቃዋሚውንና ያ በነሱ የተለየውን ሐሳብ መክፋት ማንጓጠጥ በጠላትነት መፈረጅ ግብጾችን እንጂ የሚጠቅመው እዚህ ማንንም አይጠቅም አንድ ከገረቤታቻችን ጋር ያለን ግንኙነት በጣም እየተበለሻሸ መጥቷል ባላንስ ማስጠበቅ አልተቻለም ዝርዝር ውስጥ አልገባም ባላንስ ማስጠበቅ አለመቻሉ ሱዳንን አሳጥቶናል ለምሳሌ
ሶሺ ላይ ሄደው ሲደራደሩ ጠቅላይ ሚኒስትሩ ሱዳን አላማከሩ። ሱዳኖች መዋየቅ የጀመሩት በዚህ ምክንያት ነው። ጎረቤቶቻችንን ጠበቅ አድርገን መያዝ፣ ያሉ ጉዳዮችን መፍታት፣ ሶሺዮ ኢኮኖሚክ ኢንተግሬሽንን ማጠናከር። ከኬንያ ጋር ያለን ጉዳይ ጥሩ አይደለም፣ ዛሬ ማሻሻል ያስፈልጋል። ከጅቡቲ ጋር ያለን ጉዳይ ማሻሻል ያስፈልጋል። የውስጥ ጉዳያችንና የጎረቤቶቻችን ጋር ያለን ጉዳይ ከፈጽ በቁጥጥራችን ስር ካዋል ነው፣ ሰላማዊ እንዲሆን ካደረግ ነው፣ ሶስተኛው ነው የዓለም ፋይናንስ። እሱ ምንም ማድረግ አንችልም። መለስ ይሄንን የተረዳው ለዚህ ነው ግድቡ በራሳችን አቅም ሊሰራ ይገባል ብሎ የሄደበት። ይሄን ግድብ መስራት መጨረስና ውሃውን መሙላት ፈንዳሜንታሊ ጂኦፖለቲክሱን ይለውጠዋል። ከግብጽ ጋር ያለንን ግንኙነት ብቻ ሳይሆን ከዓለም አቀፍ ተቋማት ጋር ያለንን ግንኙነት ይለውጠዋል። ስለዚህ የፋይናንሻል ተቋማቱ ስር 7 ቢሊዮን ሰጥቶን 9 ቢሊዮን ሰጥቶን ብለን ከማሽቃበጥ ይልቅ ግድቡን ጨርሶ ውሃ ሞልቶ መሄድ። ይሄን ለማድረግ ደግሞ የውስጥ ፖለቲካ ሽኩቻችንን ወደ ግጭት እንዳይሄድ ጣት መከሳሰሩን መቀነሱ ይሻላል። ወደ መስከረም 30 ልምጣና በተለይ መስከረም 30 የመንግስት ስልጣን ያበቃል በሚል እና የናንተም እንደዛቻ የተቆጠረበት የመንግስት ርምጃ አውስዳለው እንደዚሁም የምርጫ መራዘምና የምርክር ቤቶቹ የስራ ጊዜ መራዘም እንዴት ይመለከቱታል? የናንተስ ዛቻ ነው ወይ መስከረም 30? ዛቻ አይደለም፣ የፖለቲካዊና ህጋዊ ክርክር ነው ያቀረብነው። ምክንያቱም በህገ መንግስቱ መሰረት ስልጣን የሚያዘው በምርጫ ብቻ ነው። ምርጫ ከተባለ ከዚህ በፊት የነበረው አትሊስት የይስሙላም ቢሆን ያ የተመረጡበት የአምስት ዓመት ጊዜ ያበቃል። ምርጫውን ለማራዘም የሚያስችል ሂደት የለም በህገ መንግስት ውስጥ። ስለዚህ ከመስከረም 30 በኋላ ሊኖር የሚችለው መንግስት በስምምነት ላይ እንጂ ያለው መንግስት ብቻውን መቀጠል አይችልም ከመስከረም 30 በኋላ የሚል መከራከሪያ ነው ያቀረብነው። እኛ ብቻ ያቀረብነው አይደለም፣ እነሱ ሲያቀርቡት የነበረውን እኮ የደገምነው። እነሱ ከዚህ በፊት ሌላ የተለያዩ ድርጅቶች ምርጫው ይራዘም፣ አገሪቷን ምርጫ ለምርጫ ዝግጁ አይደለችም፣ ምርጫው ይራዘም በሚሉበት ወቅት ምርጫው መራዘም የለበትም፣ ልናስረዝም አንችልም፣ ህገ መንግስታዊ አይደለም፣ ህገ መንግስታዊ አይፈቅድልንም፣ ከመስከረም 30 በኋላ በምንም አይነት ምርጫ ማራዘም አንችልም፣ ሎለስ ስቴት ነው የምንሆነው ሲሉ ነበር። እኛም የደገምነው ልክ እነሱ ከዛ በፊት 6 ወር በፊት ሲሉት የነበረውን እነሱ ምርጫን ላለማራዘም ሲጠቀሙበት የነበረውን መከራከሪያ ነው ያቀረብነው እንጂ ይዛቻ ሌላ ነገር አይደለም። ህገ መንግስታዊ ክርክር ነው ያነሳ ነው፣ የተሸነፉበት ክርክር ነው። እርምጃ እንወስዳለንም ተብሎ ነበር። እንደዛ አይነት ዛቻማ የትም አይሰራም። ልክ እናስገባለን ያሉት የት እንዳሉ እናውቃለን። መግደል ይቻል ይሆናል፣ ማሰር ይቻል ይሆናል። ምክንያቱም መዶሻ የያዘ ሰው ሁሉም ነገር ሚስማር ይመስለዋል፣ ባለፈው እንዳልኩት። ከዛ ውጭ ግን ተቀባይነታቸውን የሚያስረዝም ህጋዊነታቸውን የሚያስረዝም ምንም አይነት መንገድ የለም። ያኔ ሲከራከሩ የነበሩ ለምሳሌ የህግ ባለሙያዎች ብዙ ነገር ተከራክረው ለህገ መንግስት አጣሪ ኮሚሽን ሄደው ቃል የሰጡት የህግ ባለሙያዎች ሳይቀሩ አሁን በጣም ተጸጽተው የገዢውን ፓርቲ አካሄድ ምን እንደሆነ አሁን ተረድተዋል። የዛሬ 2 ወር አካባቢ የተለያየ አመለካከት ሊኖር ይችላል። ዛሬ ግን በአብዛኛው ሰው መካከል የተከደበት ሂደት ህጋዊ እንዳልሆነ፣ ለሀገር እንደማይጠቅም፣ ገዢው ፓርቲ በራሱ በሚቆጣጠረው ምክር ቤት የራሱን ስልጣን ያራዘመበት ይህ ህገ መንግስታዊ ፖለቲካዊም ያልሆነ ፖለቲካዊ ውጤትም የሌለው እንደሆነ ሁሉም ሰው የተስማማ የመጣበት ይመስለኛል። ምንድን ነው መፍትሄው? መፍትሄው ከዚህ በፊትም ስንለው እንደነበረው የሚያዋጣው ስምምነት ነው። በነገራችን ላይ ኢህአዴጎች አንድ የተሳሳቱ ነገር አለ። የሽግግር ወቅት ላይ ነው ያለ ነው። ሰሞኑን ተውት እንጂ የሁለት ዓመት የሽግግር ወቅት ነው ያስቀመጥ ነው። ሰው አሁን እነሱ እንደሚረሱት አይደለም። ተደራድረን የገባንበት ነው። ቅድም አንስቼ ልሃለሁ። ኢህአዴግን ከመጣል በተለይ አብዛኞቹ ፖለቲካ ድርጅቶች ወይ እስር ቤት በውጭ ሀገር በነበሩበት ወቅት ኢህአዴግን መጣል ስርዓት ማፍረስ ሀገር ማፍረስ ይሆናል ብለን ስላሰብን ኢህአዴግ ውስጥ ሪፎርሚስት የሆኑት መጥተው ሁለት ዓመቱን እንደተመረጠ መንግስት ሳይሆን
በህزب እንደ ባላደራ መንግስት እንዲቀጥል ነው ኃላፊነት የሰጣቸው ናቢ አቢ የባላደራ ጠቅላይ ሚኒስተር ነው የሱ አደራ አምባገነን ስርዓትን አፍርሶ ዲሞክራሲ ስርዓትን እንዲገነባ የቀብሎት ዱላውን የሰጠውን حزب ያንን አደራ ማሻገር ነው ከዚያ ለዛ ደግሞ ሀገር ለማሻገር ደግሞ አንድ ስግለሰብ ሀገር ማሻገር አይችልም አንድ ፓርቲ ማይችልም ሽግግር ሲባል የተለያየ አመለካከት የተለያየ ፍላጎት ያላቸው ቡድኖች ተደራድረው በጋራ የሚስማሙበት ሮድ ማፕ ማለት ነው መጀመሪያ ነገር የጀመሩት የጋራ ፍኖተ ካርታ እና ማዘጋጀት ላይ እንዲህ በማለታቸው ነው አሁን ደግሞ ፕሮፌሰር መራራ እንደሚለው የፈጠራዊ ጣልቃ ገብነት መጥቷል ይሄንን ግዜ በአንድም ተቃዋሚ አብይን ወረደልን ዛን ንቀማት ያለው ሰው የለም የስልጣን ጥያቄ አይደለም እየተነሳ ያለው ኮሮና ባለበት ወቅት ላይ የሚያለውን ግዜ በጥሞና እንተከምበት ቅቡልነት ያለው የማያገዳድለን ሀገር ወደ በጥበጥ ማያደርስ ምርጫ ለማካሄድ እንስማማ እንደራደር እንወያይ በዛ ወቅት መንግስት እንዴት ደራደር የሚለውን ተዋይተን እንስማማበት ምርጫ መካሄድ ይካሄድ የሚባለውንም አሁን እኮ ባሉት መሰረት ኮሮና መቼ ያበቃንም ፓርላማው ነው የሚወስነው ምርጫ መቼ የሚካሄድም ፓርላማው ነው የሚወስነው ፓርላማው ደግሞ ሙሉ በሙሉ በአንድ ፓርቲ ቁጥጥር ስር ያለ ነው ያ ብቻ ሳይሆን በተሰረቀ ምርጫ የመጡ ሰዎች የተሞሉበት ፓርላማ ነው ይሄ ሀገር ለመገንባት ሀገር ለመሻገር ዲሞክራሲ ስርዓት ለመገንባት አይደግመም ከዛ ይልቅ የዩ ፓርቲም እንደ አንድ ፓርቲ ተቃዋሚዎችም የተለያዩ ፓርቲዎችም አብረን ቁጭ ብለን ስምምነት ላይ እንድረስ የሚያዋጣው ይሄ ነው ይሄን ካላደረጉ ከትግራይ ጋር የገቡትም ችግር እየተባባሰ ነው የሚሄደው በሌሎች ክልሎችም ያለው የቅብልነታቸው እየባሰ ነው የሚሄደው ይሄ ለነሱ መስሏቸው ሊሆን ይችላል ኢህአዴጎችም ከኢህአዴግ አንድም ይመስለው ነበር ሄዶ ግን ለነሱም ለሀገርም የሚጠቅም አይመስለኝም ከማን ጋር ነው ግን ስምምነቱ መደረግ ያለበት ስምምነት ነው አይ የፖለቲካ ኃይሎች አሉ የፖለቲካ ድርጅቶች አሉ እዚህ ሀገር ውስጥ ፖለቲካ ለማካሄድ ልክ ቢዝነስ እንደማካሄድ ፖለቲካ ለማካሄድ እነዚህ መስፈርቱን አሟልተው ለምርጫ ሲዘጋጁ የነበሩ ፖለቲካ ድርጅቶች ምክንያቱም ስለምርጫ ስለሆነ ምርጫ ፕራይመሪሊ የፖለቲካ ፓርቲዎች ፉክክር የሚካሄድበት ፕሮሰስ ስለሆነ በዛ ላይ መስማማት ያስፈልጋል ገዢው ፓርቲ ተቃዋሚው የተለያዩ ፓርቲዎች አብረው ቁጭ ብለው በመሁራንና በሌሎች ቴክኒካል ድጋፍ ሊሰጥ ይችላል እዛ ላይ አድርገው ማካሄድ ይችላል ቴክኒካሊቲው ብዙ ነገር ልንዋይ እንችላለን ለምሳሌ እኔ ከዚህ ፕሮፖዝ ያረኩት አለ ገዢው ፓርቲ እንደ ፓርቲ ተቀምጦ ግን በህገ መንግስቱ አንዳንድ ክፍተቶች አሉ ለምሳሌ ያገይቱ ርዕሰ ብሔር የፓርቲ አባል አይደሉም መሆንም አይችሉም ፓርቲናን ፓርቲዛናቸው ርዕሰ ብሔሩ ፕሬዝዳንት ማለት ነው ርዕሰ ብሔሩ ኮንቪን የሚያረጉት የድርድር መድረክ ተዘጋጅቶ በዛ ድርድር ላይ መስማማት ይቻላል ሀገር መገንባት ከተፈለገ ይሄም ይቻላል ነው እና ድርድሩ በፖለቲካ ድርጅቶች ማከለም ይሆናል በቅርቡ ባደረጉት አንድ ቃለ ምልልስ ላይ ስለ ስልጣን ወይም ስለ ኃላፊነት በተጠየቁት ጥያቄ መሰረት ምርጫን የተመለከተ ሐሳብ አንስተው ነበር ያ ሐሳብ ላይ ምሁራን ሳይመርጡኝ ስልጣን አልቀበልም የሚል አውድ ያለው ንግግሮ ተደምጧል የርሶ ደጋፊዎች ምሁራን ብቻ ናቸው አርሶ አደር ወጣቱ ለድጋፍም ይወጣሉት ለተቃውሞም የሚሰለፈው ብዙሃን አሉ ስለዚህ በምሁራን ብቻ የሚደገፍ አይነት የፖለቲካ አስተሳሰብ ነው የሚያራምዱት እንደዛ አላልኩም እንደዛ ያልኩበትንም አላስተውሰም አላለምም እንደዛ አይደለም በህزب ሳልመረጥ በመሁራን ሳልመረጥ ማለት ተመልሶ ማስተዋወስ ይቻላል አላልኩም በደሙ ጋር حزب ነው ያልኩት አይ ቲንክ ባባይ ሚዲያ ጋር ያልኩት ኢንተርቪው ከሆነ አይደለም ከኤልቲቪ ጋር ያደረኩት ኢንተርቪው ላይ ነው አይመስለኝም እንደዛ አላለም አልችልም ምክንያቱም መሁራን ብቻቸውን ድምጽ የሚሰጡበት የምርጫ ሂደት እዚህ ሀገር አይኖርም የለም የትም ሀገር አይኖርም በመሁራን በመረጥም ራሱ አልቀበልም ምክንያቱም ጥያቄውም ለዛ ነው የተነሳው መወከል የምፈልገው ውክልና ማግኘት የምፈልገው ከወረዳዬ ነው ፕራይመሪሊ ህገ መንግስቱ ግልጽ ነው አንድ ተመራጭ ለሶስት ነገሮች ተጠሪነቱ ለሶስት ነገሮች ይላል አንደኛው ለመረጠው حزب በእኛ ምርጫ ስርዓት ደግሞ የዲስትሪክት የምርጫ ወረዳ حزب ማለት ነው ሁለተኛው ለህገ መንግስቱ ነው ሶስተኛው ለህሊናው ነው ከዚህ አንፃር ለመረጥ የምችለው መመረጥ የምፈልገው መጀመሪያ በዛ ዲስትሪክት ነው ከዛ በተለያየ ቦታ ከየተለያየ ወረዳ ተመርጠው የሚመጡት ፓርላማ ከሆነ የሚሄደው 547ቱ ክልል ከሆነ የሚሄደው 534ቱ ኦሮሚያ ላይ ያሉት ይመርጡ ይችላሉ
ከዛ ውጪ ምሁራን ተሰብስበው ተመርጫለሁ ከዚህ ቤት እኮ የኦሮሞ ጥናት ማህበር ፕሬዝዳንት ነበርኩ ምሁራኖችማ መረጡኝ ለምሁራን ተቋም ከሆነ መወዳደረው በምሁራኖች መረጣለሁ የኦሮሞ ጥናት ማህበር ወይ የኢትዮጵያ ጥናት ማህበር እዛ ላይ መመረጥ ከፈለኩ ኦፍ ኮርስ ምሁራኖች ናቸው የሚመርጡኝ አይ የፖለቲካ እንቅስቃሴ ውስጥ ወይም ደግሞ ህዝብ ስልጣን እንዲሰጡት ነው ለያል ይሆን አይችልም ለህዝብ ብቻ ነው ስለዚህ ወኪሎ ሁሉም ማህበረሰብ ነው ህዝብ ነው ምክንያቱም ምርጫ ሲካሄድ ከ18 በመቶ በላይ የሆነው ነጋዴው መሁሩ ሼኪው ቄሱ ሴቱ ወንዱ ያደርጋል ግዴታ ነው እሺ ስለ ምርጫ ያነሳን ያለ ነው ምርጫ ሲታሰብ ደግሞ የፖለቲከኞች የራሳቸው የሆነ አስተሳሰብ ምን ላይ ነው የሚለውንም ህዝብ መለካት ይፈልጋል ስለዚህ በዲሞክራሲ መርሆች ምን ያህል እንደሚያምኑ እታገልለታለሁ ስለሚሉት ህዝብ መብትና ነጻነት ደግሞ ተረዱኝ ሊሉት የሚፈልጉት ሐሳብ እሱንም እንዲነግሩንና ሌሎች ደግሞ ምን አይነት ፍላጎት ወይም ደግሞ ምን አይነት ለሰዎች የሚሰጡ ክብርን ደግሞ በምን ያህል መልኩ ነው ሊገልጹት የሚችሉት ከቅርብ ወይም ደግሞ ከግል ድሎ ባሻገር ደግሞ ለረጅም ጊዜ የሚሰጡት ስለ ሰላምና ነጻነት ያለው አስተሳሰብ ምክንያቱም እርሶ ሲታሰቡ ሰላም የሚባለው ነገር ፈጽሞ አይታሰብም ነውጥ አመጽ የሚባሉት ነገሮች ነው ተከትለው የሚመጡትና ወደ ምርጫ ቢገቡ ሊመረጡ ይፈልጉ የሚመርጡት ህዝብ በእነዚህ አውዶች ላይ ምን አይነት ምልከታ እንዲኖረው ነው የሚፈልጉት ግን ያመጽ ጥያቄ ሁለተኛ ሲመጣ ነው አዎ አመጽናል አሳመጽናል ፍታዊ ያልነበረ ስርዓት ነበር በሰላም መልኩ ለመታገል የሚፈቅድ ስርዓት አልነበረም በሰላም ለመታገል የተሰለፉትን እስር ቤት ሲከት ከሀገር ሲያስወጣ ነበር injustice common በሆነበት ስርዓት ውስጥ rebellion becomes a duty አፈና ጭቆና ግድያ መንገዱ ባደረገ መንግስት ላይ ማመጽ ሞራላዊ በምድርም በሰማይም ተቀባይነት አለው በማመጻችን ደግሞ እቺን ሀገር ተቀምናት ገለታ ቢስ ወይም ደግሞ ምስጋና ቢስ የሆነ ነው ሰው እዚህ ሀገር 5000 ወጣቶች ራሳቸውን ሰውተው አመጸው ዛሬ አመጽ እንደ ሐራም የሚቀርበበትን ግን በኢትዮጵያ ወንጀል ህግም አመጽ ወንጀል አመጽ መጥራትም ማሳመጽ አመጽ ወንጀል የሚሆነው ከአመጽ ውጪ ያሉ መንገዶች ክፍት ከሆኑ ሰው መንግስትን መተቸስ ሲችል ሰው መንግስትን በሰላማዊ መንገድ መቃወም ሲችል ካመጸ ወንጀል ነው ሰው አንቺ ጋዜጠኛ ነሽ ሱሉልታ ላይ የሚደረግን የመሬት ዘረፋ ስለተጋልጽ ከታሰርሽ ያን ገበሬ አደራጅተሽ ማታገል ሁለተኛው ምርጫ ነው የሚሆነው ማለት ነው ይሄንን በር ዘግቶ ወደዛኛው በር ለምን ሄድሽ የሚለው ነገር አያዋጣም ቆይ ለውጥ መጣ ኖብል የኖብል ሽልማት እኮ ተገኘበት አይደል እዚህ ሀገር ያ ለውጥ እኮ ያመጣው አመጽ ነው በልመና አልመጣም አልቀነበት እኮ ነው ቆስለንበት 5000 ሰው ሰውተንበት 23000 ሰው አቁስለንበት አመጸን አሳመጸን እስካፍንጫው የታከለውን ያጋዚ አንበርክከን ያም ደሞ ሀገር ማፍረስ ምንፈልግ ቅድም አልኩት እኮ ስልጣን ተማኛ ምናምን እንደሚባለው ወይ ደሞ አመጽ ሐራራ ቢሆንብን ኖሮ ሰውን ሲገሉ የነበሩት ሲያስገድሉ የነበሩት ሰዎች ራሳቸው ስልጣን እንዲቀጥሉ አናረግም ነበር አላማችን የተሻለ ስርዓት አዲስ ስርዓት ፍትሃዊ ስርዓት እንዲመጣ ከኛ ቀጥሎ ያለው ትውልድ እንዳያምጽ አመጽ አስፈላጊ እንዳይሆን ሀገር እንዲቀጥል ስለፈለግን ከስርዓት ውስጥ ይሻላሉ ተደራድረን ነው ይሄንን ብዙ መናገር አልወድም ከህዋቶች ጋር ተደራድረን ነው ስልጣን የለቀቁት አቅማችንን ታያየን መቀጠል እንደማይችሉ አዩ ሶስት ምሽግ ነበራቸው ክልሎች ላይ ያለውን ምሽግ አፈረስ ነው አዲስ አበባ ላይ ያለውን ምሽግ ከበብ ነው ከዛ ዊዝድሮ አደረጉ ይሄን ሁሉ በስትራቴጂ ተመርተን አመጽ ብቻ ሳይሆን ስትራቴጂክ የሆነ በዲሲፕሊን የተመራ ለምሳሌ ብዙ ጊዜ ዝም ብሎ ተራ አመጽ ራየት አይደለም ያደረግነው ተራ አመጽ ቢሆን ኖሮ ኦሮሚያ ውስጥ የነበረው የትግራይ ተወላጅ አደጋ ላይ ሊደርስበት ነበር አንድ ሰው አልተጎዳም ስለዚህ አመጽ የሚፈጥረው ዛሬም ብቻ አይደለም 60ዎች ውስጥ የኢትዮጵያ ተማሪዎች ያመጹት የፖለቲካ መህዳሩን በመዝጋት ከአመጽ ውጪ ያሉ የፖለቲካ መታገያ መስመሮች ሲዘጉ ሰው ወደ አመጽ ይሄዳል ግን ምን ተሞክሮ ተዘግቶ ነበር
እዚያ ጋር ምን እንዳለ ፖለቲካ አክቲቪስቱ በሙሉ ስር ቤት አልነበረም ሌላውን ተው የዘራዘራ ሁለት ላይ ሆነ ገብቶ ሲሳተፍ ነበር ቢሮ ውስጥ እኮ ነው ቢሮ ውስጥ ማማራሮቹ ተገለውበት መጨረሻ ላይ ለቆ ወጣ ታዩ 2005 ወይም ደግሞ 97 እነ ብርሃኑ እነ ኃይሉ ሻውል እነ መረራ በሰላማዊ ለመታገል ገቡበት ምርጫውን ስለተሳተፉና ስላሸነፉ ስር ቤት ገቡ ከዛ አይደለም እንደ እነ ብርሃኑ አመጽ የገቡት ወደ ኤርትራ እኮ የገቡት ያመጹ ነበር እነ ብርሃኑ ያ መንገድ ቢቀጥል ኖሮ ያ ሰላማዊው መንገድ ቢቀጥል ኖሮ ያመጹ ነበር አያመጹ እዚህ ሀገር የፖለቲካ ምህዳሩ ተዘግቶ መንግስትን የተቸ አማራጭ አድራጀት ይዞ የቀረበ ስለታፈነ ስለተገደለ ስለታሰረ ስለተዘረፈ ሰው አመጸ አመጽ ነው የሚወልደው ጭቆና ነው ህዝብን ተነሽተሽ አመጽ ብትዩ አመጽን በራሱ አንቺ ስራልሽ ብቻ አያመጽም ፕሮፓጋንዳ ሰውን የሚያሳምጽ ይመስላችኋል ህዝብ ሌላ መንገድ ካጣ ብቻ ነው የሚያመጸው አመጽን የሚያስቀር ጭቆናን ማስቀረት ብቻ ነው ግን በነዛ አመጾች መካከል የህይወት መስዋዕትነት ተከፍሏል። ስለዚህ እነዛ የተከፈሉ የህይወት መስዋዕትነቶች ወይም ያለፉ ዜጎች የፈሰሰው ደም ትክክለኛውን ዋጋውን አግኝቷል? የተከፈለለትን ዋጋ ያህል ውጤቱ በዛ ደረጃ የሚለካ ነው? ለምን ታገለ ለምን አመጽን ብለው ጠይቀው ያቆም እርሶ ራስዎን? አንድ ቀንም ጠይቀላቸው ትክክለኛ ነበር ባናምጽ ኖሮ ዛሬም ልክ እናስገባቸዋለን ያሉ ሰዎች ልክ ያስገቡን ይከተሉ ነበር ኖ ከመንግስቱ ነዋይ ዘመን ጀምሮ ወጣቶች እዚህ ሀገር አምጸዋል ፍትሃዊ ዲሞክራሲያዊ ሰላማዊ ስርዓት ህዝባዊ ስርዓት ለመገንባት አምጸዋል ትክክለኛ ነበር ማንኛውም ትውልድ እሱን የሚመጥን መንግስት እሱን የሚመጥን ስርዓት ለመገንባት ይፈልጋል ያን ስርዓት ለመገንባት በሚያደርገው ሙከራ ላይ መንገድ ሲዘጋበት መንገድ ለማስከፈት ያመጻል በዛ አመጽ መስዋዕትነት ይከፍላል ያሰበውን ያገኛል በአንድ ትውልድ ላያገኘው ይችላል ግን በዛው ወቅት ማመጹ ትክክል ነበር የሚቀጥለው ትውልድ ደግሞ ከዛ ትውልድ የተረፈውን ያሟላ ይሄዳል አቶ ጆዋር እንደ ልብ የሚናገሩት ማንንም ምንም አያመጣም ብለው የሚያስቡት ቄሮ ስላለ ነው። እዚሁ ጋር ደግሞ ሁለተኛ ተያይዞ እንዲመረሱልኝ እንፈልጋው ቄሮን አቶ ጆዋር አቅም ማሳጥተውታል ብለው የሚያስቡ ወገኖች አሉ። እኔ ከተወለድኩ ጀምሮ የልቤን ስናገር ብቻ ነው ተዝም ይለኝ። ያደኩት በጣም ጭቆና የነበረበት እንዲሁም ደግሞ ከፍተኛ የነጻነት ትግል ሲካሄድ የነበረበት ቦታ ነው። ከልጅነት የወረስኩት ጭቆናና የነጻነት ትግል ነው። ወይ በነጻነት ተታገላለሁ ወይ ሞታለሁ እንጂ ጭንቅላቴና ቀብሬ ምላሴና ስሬ ሎሌ ሆኜ መቀጠል አልፈልግም። እዚህ ሀገርም ስገባ ፈጣሪና ህዝቤን ተማምኜ ነው የመጣሁት። ህዝቡን ተማመናለሁ 100% ተማመናለሁ ፈጣሪን ህዝብን ከዚህ ውጪ መፈራውን ፈጣሪና ህዝብን ብቻ ነው። ወደ ትግል ስገባ መስዋዕትነት እንደሚኖር ችግር እንደሚኖር አውቄ ነው። ገና እኮ 10 አመት ምናምን ሲሆነኝ ነው ታጋይ የቀበርኩት። ነው አሁን ባለፈው ሰፈሬ ሲሄድ እላው ላይ የተገለነው ዋርካ ትልቆ ነው አግኝቼዋለሁ። ሶ ወደ ትግል ስንገባ ለጭፈራ ወይም ለዳንስ አልገባንም። መስዋዕት አስፈላጊ ሆነ አስፈላጊ ሁሉ መስዋዕት ከፍለን ለውጥ ማምጣት አለብን። እድለኛ ነኝ ብዙ ቦታ እጅ ተመረ ያለው ብዙ ዓለም አይቻለሁ። አንድም ቀን ግን ስለ ራሴ አስቤ አላውቅም። አንድም ቀን እያንዳንዱ ቅጽበታዊ ጊዜ አሜሪካ ሄጄ በሁለት ወር ውስጥ አሜሪካ ሲሄድ አንድ ሰው አላውቅም ነበር የኛ ሀገር ሰው በሁለት ወር ውስጥ የወጣቶች ማህበር ነው ያደራጀሁት። ምክንያቱም ፈጣሪ ከዛ በጣም ጨለማ ከሆነ አካባቢ
በጣም ርዛትና ጭቆና ከነበረበት አካባቢ ሲያወጣኝና አይ ቪሊክ ትምህርት ቤቶች እንድማረድል ሲከፍትልኝ የሆነ ፐርፐዝ የሆነ ሚሽን ሰጥቶኛል ማለት ነው። ለዚህ ህዝብ እንዳሳልፍለት ነው። እኔ ገና ኤሌመንተሪ ትምህርት ቤት እያለሁ በጣም በህዝብ ውስጥ ይሄን ነበር፣ ብዙ ነገር አዘጋጅ ነበር። ሰው በጣም ተስፋ ነበረው በኔ ላይ። አይ ዋንት ቱ ሄልፕ። ያንን ለማድረግ በማድረገው ነገር ላይ መስዋዕትነት ከመጣ ማንኛውም መስዋዕትነት ተገቢ ነው ብዬ ነው ማሰውና የቄሮን አቅም አዳክሟል የሚል ይሞክረው። የቄሮ እኮ ጀዋር አይደለም። ቄሮ ማለት ትግል የወለደ ጭቆናና ትግል የወለዱት ከትውልድ ሲሻገር የመጣ የነጻነት ትግልን የወረሰ በሚሊየን የሚቆጠር ወጣት ነው። ተዳክሟል የሚል ሰው ሄዶ መሞከር ነው። ብዙ ጊዜ አሁን ከፊት ለፊት ያለን ሰዎች ብንታሰር፣ ብንገደል፣ ብንከዳ መነገራችን ላይ ከእኛ ጋር የነበሩ ሰዎች ከርተው ሎሌ የሆኑ አሉ። ዳዝንት ቼንጅ ኤኒቲንግ። ዛሬ እኔ ከድቼ በዝግና በዝግና ብጫወት ትግሉ ይቀጥላል፣ ጭቆናው እስከቀጠለ ድረስ። ስለዚህ እኔ ቄሮ ተዳክሟል የሚለው አይ ቲንክ የተሳሳተ ይመስለኛል። የበለጠ ተጠናክሯል አሁን፣ ምክንያቱም ትግልን አይቶታል፣ ድልን አይቶታል፣ ድል ሲቀለበስም አይቶታል። ያ ብቻ አይደለም፣ ላለፉት 6 ዓመታት ስርዓትን እንዴት መታገል እንደሚችል በብልሃትና በስልት እንዴት መታገል እንደሚችል ከፍተኛ የሆነ ክህሎትን አዳብሯል። ስለዚህ ተዳክሟል የሚል ላዳክመው ብል ራሱ ላዳክመው አልችልም፣ ምክንያቱም እኔ አልፈጠርኩትም። እኔ እኮ አንድ ታላቅ ወንድማቸው ባለኝ እውቀት ስትራቴጂ ከምሰጥ ሰው ያለፈ አይደለሁም። ስለዚህ እንደዛ የሚያስቡት የቄሮን አደረጃጀትና አላማ በደንብ ስላልተረዱ ነው። እንደው ተቋማዊ መሆን አለበት ብዙ ጊዜ ሲነገር እንሰማለን። በተለይ ቄሮ ቄሮ ግን ብሎ ብቻ የሆነ ሚሽን ሲሰጠው ያንን ሚሽን ብቻ አሳክቶ የሚመለስ መሆን የለበትም፣ ተቋማዊ አደረጃጀት ሊኖረው ይገባል የሚሉ ነገሮች ይነሳሉ። ቄሮ ሶሻል ሙቭመንት ነው፣ የፖለቲካ ድርጅት አይደለም። የጓድ ሊቀመንበር የሚመራ አይደለም። ከሁለት ነገር ነው የሚነሳው ይሄ ጥያቄ። አንደኛው አቅሙ የበለጠ ይጨምራል ከኦፊሻል ከሆነ በደንብ ከተደራጀ በግልጽ ከተቋቋመ የበለጠ ስራ መስራት ይችላል የሚለው የሚያስቡ አሉ። ሌሎቹ ግን የመንግስት ሰዎች ናቸው። የቄሮን እንቅስቃሴ አመራር ሂደቱ ስለማይገባቸው ለመበጣጣት ለመምታት ስለማይመቻቸው ሊያውቁት ይፈልጋሉ። ባለፉት 2 ዓመታት እዚህ አብረን እየሰራንም ከጀርባ ብዙ ነገር ይሰሩ ነበር። አንዳንዴ የራሳቸውን ቄሮ ለማቋቋም፣ አንዳንዴ ለመግዛት፣ አንዳንዴ ለማጥፋት። ትዝ ካለህ ገና ሳይበተኑ ያደጎች ቄሮ እና ፋኖ ላይ እየሰሩት ነገር ነበር። ኢ መደበኛ አደረጃጀቶች መጥፋት አለባቸው። ይህ ማለት ወይ ወደ መደበኛ መምጣት አለባቸው፣ ወደ መንጀመኛ ከመጡ ለመምታት ነው። አማራ ክልል ላይ ትንሽ የተሳካላቸው ነገር አለ። ምክንያቱም ኦፊሻል እና ለማደራጀት የተሄደበት ሂደት ፋይናሊ በአምናው ክስተት የተነሳ ብዙዎቹን ሊጎዷቸው ችለዋል። ኦሮሚያ ላይ እሱን አልቻሉትም። ምክንያቱም አንደኛ ሶሻል ሙቭመንት ነው። የአንድ ግለሰብ፣ የአንድ ፓርቲ፣ የአንድ አይዲዮሎጂ አካል እንዲሆን አንፈልግም። አንድ ላይ የሚያመጣን እና አብረን የሚያሰራን የማህበራዊ ፍትህ ጥያቄ ነው። የማህበራዊ ፍትህ ጥያቄ ሲመጣ አንተ እንዳልከው አብረን እንሰራለን። የማህበራዊ ፍትህ ጉዳይ ከሌለ የተለያየ ድርጅት ውስጥ ቢዝነስ ውስጥ ያላለ ዶክተር አለው የተለያየ ኃይል አለው ስራውን ይሰራል። የሚያዋጣ ስትራቴጂ ነው። ግን አሁን ቄሮ ሲታሰብ ቄሮ በተለያየ መልኩ ተከፋፍሏል የሚሉ አሉ። ለምሳሌ የጀዋር ቄሮ አለ፣ የነከሬ ቄሮ አለ፣ የነንትና የሚባል አይነት ነገር አለ። እና እንደው የተከፋፈለ አይነት ቄሮ አለ ተሞክሯል? ቅድም እንዳልኩህ የኦዲፒ ቄሮ ለመመስረት ፈልገው ነበረ። በነጋዴዎች በየከተማው ያሉትን ነጋዴዎች የራሳቸው ቡድን እንዲጀምሩ ሞክረው ነበረ። በቄሮ ስም ራሳቸውን አደራጅተው መዝረፍ ምናምን ሞክረው ነበረ። የጀዋር ቄሮ የሚባል የለም። ያለው የኦሮሞና የኦሮሚያ ቄሮ አለ፣ ይቀጥላል። ቅድም እያለሁ የጀዋር ቄሮማ ቢኖር ኖሮ የጀዋር አቋም በዋጀቀ ቁጥር አብሮ ይዋጅቃል ነው። ቅድም ነገርኩ፣ እኔ ዛሬ ተሞዳሙጄ ወደ ብልጽግና በገባ ቄሮ ትግሉን ይቀጥላል። ዳስ ዘ ዌይ ኢት ኢዝ ዲዛይንድ። ስለዚህ የተከፋፍሏል የሚለውም አይከፋፈልም። ምክንያቱም አንድ የሚያደርገው
ጭቆናና ለነጻነት ለማህበራዊ ፍትህ ያለው አቋም ነው። ስለዚህ ጭቆና እስካለ ድረስ the greatest unifier of the oppressed nations, the oppressed society is repression. የጭቁን ህዝቦች ዋና የአንድነት መንስኤ ጭቆና ነው። ጭቆና ባይኖር ነው ወደ ዲሞክራሲ ብንሸጋገር የፖለቲካ መዳሩ እየሰፋ ቢሄድ በሂደት ቀይሮ የሚባል ነገር ላይኖር ሁሉ ይችላል። ምክንያቱም ጭቆና ነው የሚያመጣውና ከዛ በላይ በኋላ ሁሉ ተለያየ የፖለቲካ ድርጅት ይገባል ወደ ተለያየ የማህበራዊ ድርጅቶች ይገባና ይከተል ነበር። አሁን ጭቆና ስለተመለሰ አንድነቱ እየተነከረ የሚከተለው ግን ምን ያስተምረው ያልፋል። በተለይ አሁን ቀይሮ ተባለ፣ ፋኖ ተባለ፣ ዘርማ ተባለ፣ ጄቶ ተባለ እየደረሰ ነው። አሁን የተለያየ ነገር እየሰማ ወደ ትግራይ ማካቢ ፈንቅል የሚባል መጥቷልና እንደው እንደ ሀገር እነዚህ አደረጃጀት ያው አይደለም ፍጻሜ መጥቶ ነው ተብሏል። ይሄን ነው አይነት አካሄድ እንደው እንደ ሀገር ምን ይጠቅመናል? በጣም ጠቃሚ ነው። ያምባገነና ስርዓትን የሚያዳክም ማህበራዊ እንቅስቃሴ መደገፍ አለበት። ትረስት ሚ ኦን ዲስ ዋን። ፋኖ አማራስ ጠንካራ መሆን ያማራ አምባገነን እንዳይኖር ይከለክላል። ያማራን ህዝብ ጥቅም የሚሸጥ ሎሌ ተደራሎ እንዳይኖር ያደርጋል። የዲሞክራሲ ሩሶ ይጽፋል እዚህ ላይ ሌሎችም በጣም ሰውታል። የዲሞክራሲ ዘብ ማህበራዊ ንቅናቄ ነው። ሲቪክ ኦርጋናይዜሽን እና ሲቪክ ሙቭመንቶች ናቸው። ፖለቲካ ድርጅቶች አይደሉም። ፖለቲካ ድርጅቶች መንግስት ያስተዳድራሉ፣ አስፈላጊ ናቸው። ማህበረሰብ በሁለት የተከፈለ ነው። ፖለቲካል ሶሳይቲ እና ሲቪክ ሶሳይቲ ምን ይለዋል። የፖለቲካል አደረጃጀቶች የሚሰሩት ስራ አለ። የፖሊሲ ጉዳይ፣ የተለያዩ ነገሮች። ለውጥ ግን የሚያመጡት የለውጥ ኢንጂንስ ኦር ቼንጅ የሚሆኑት ሁሉም ማህበራዊ አደረጃጀቶች ናቸው። ኢትዮጵያኖች እድለኞች ነን ብሎ ማሰብ መቻል አለባቸው። ወጣቶች በዚህ መልኩ ተደራጅተው ለምሳሌ የሲዳማ ክልልነት ያለ ጀቶን እንቅስቃሴ አይታሰብም። የአማራ ህዝብ የኢትዮጵያን ፖለቲካ እየለወጠ የመጣው የአማራ ህዝብ እንቅስቃሴ አማራ ነን መብታችን መከበር አለበት የሚለው ያለፋኖ እንቅስቃሴ ከዛ ወደ ካብን ጋርም ቢሆን አይታሰብም። ሶሻል ሙቭመንትስ አር engines and catalysts of change. ከዚህ አንፃር እነዚህ ነገሮች መምጣት ኔጌቲቭ የላቸው ማለት አይደለም። ለዚህ ነው የሲቪክ ሶሳይቲ እና ፖለቲካል ሶሳይቲ አብሮ መኖር ያለበት። እኛ በሲቪክ ሶሳይቲ በሶሻል ሙቭመንት በማህበራዊ እንቅስቃሴ ለውጥ አንተተን መጨረሻ ላይ ቀደም እንዳልኩ የፖለቲካል ማህበረሰብ በፖለቲካ ደረጃው ስልጣን ይዞ እንዲቀጥል ያለበት ምክንያት አለ። ሁለቱም መኖር አለበት። የፖለቲካ አደረጃጀቶቻችን እየጠነከሩ እየበሰሉ መሄድ መቻል አለባቸው። የማህበራዊ አደረጃጀቶቻችን ደግሞ እየጠነከሩ እነሱም እየበሰሉ ሁለቱ እየተደጋገፉ ነው የሚሄዱት። ለምሳሌ እንደኔ አይነት ሰዎች ወደ ፖለቲካ ድርጅቶች እንገባለን። ወጣ ስንገባ ግን ያን ወጣት አፍርሰን አይደለም መሄድ ያለብን፣ ተተኪ ያስቀምጣ ነው መቀጠል ያለብን። ስለዚህ ዘርማም ይሁን ጀቶም ይሁን ባርባርታም ይሁን እዚህ ሀገር አይበገሬ የተባለውን የኢህአዴግ ስርዓት በአማጺ ተመክሮ ያልተቻለው በሆልካል ድርጅቶች ተመክሮ ያልተቻለው ለ50 አመት እንገዛለን ያሉትን በአራት አመት ውስጥ ያንበረከከው ይሄ ማህበራዊ አደረጃጀት ነው። ግድፈቶች አሉ። ድክመቶቹን እራሱም እየተማረ እኛም እየመከርን ምሁራኖችም እየመከሩ እያስተካከሉ መሄድ ያስፈልጋል። ግን መኮነኑ ለዲሞክራሲ ያለውን ትግል የሚያቀጭ ነው ይመስለኛል።